ኢትዮጵያ የተባበሩት መንግስታት ድርጅት የእርዳታ አስተባባሪዎችን ጨምሮ መንግስትን የማካለብ ዘመቻ ከፍተዋል ያለቻቸውን ከአገር ለታስወጣ እንደምትችል ማስጠንቀቂያ ሰጠች። የኢትዮጵያ መንግስት ትግራይን የተቆጣጠሩ ኃይሎች ትንኮሳ በዚሁ ከቀጠለ ከሰኔ 21 ቀን ጀምሮ በተናጠል ያወጀውን የተኩስ አቁም በማጣፍ እርምጃ ሊወስድ እንደሚችል በድጋሚ ጥቆማ ሰጥቷል። የኢትዮጵያ ጦር ከትግራይ ከወጣ በኋላ በመቶዎች የሚቆጠሩ የትግራይ ብሔር አባላት በአዲስ አበባ በፖሊስ ቁጥጥር ስር መዋላቸውን የታሳሪ ቤተሰቦች ታስረው የተፈቱ ሰዎችና ጠበቃ ተናገሩ። የኢትዮጵያ ጠቅላይ አቃቢ ሕግ በነ አቶ እስክንድር ነጋ ላይ ላቀረበው ክስ የቆጠራቸው ምስክሮች በዛሬው ችሎት ሳይቀርብ ቀረ። የኢትዮጵያ መንግስት አዲስ ስታንዳርድ የተባለውን የድረገጽ መጽሔት የሥራ ፈቃድ መንጠቁን አሳታሚ አስታወቀ። ዜናው በዝርዝር ኢትዮጵያ የተባበሩት መንግስታት ድርጅት የእርዳታ አስተባባሪዎችን ጨምሮ መንግስትን የማካለብ ዘመቻ ከፍተዋል ያለቻቸውን ከአገር ለታስወጣ እንደምትችል ማስጠንቀቂያ ሰጠች። የኢትዮጵያ መንግስት ትግራይን የተቆጣጠሩ ኃይሎች ትንኮሳ በዚሁ ከቀጠለ ከሰኔ 21 ቀን ጀምሮ በተናጠል ያወጀውን የተኩስ አቁም በማጣፍ እርምጃ ሊወስድ እንደሚችል በድጋሚ ጥቆማ ሰጥቷል። የኢትዮጵያ ውጭ ጉዳይ ሚኒስትር ደኤታ ሬድዋን ሁሴን ዛሬ በሰጡት መግለጫ የግብረሰናይ ድርጅቶች የምዕራቡ ዓለም ባለስልጣናትና መገናኛ ብዙሃን ላይ የብረታ ትችት ሰንዝረዋል። የኢትዮጵያ ጦር መሳሪያውን አዘቅዝቆ ከትግራይ ሲወጣ ግጭቱ እንዳይቆም ይደርስ የነበረውን ትንኮሳ ያወገዘ አካል ብዙ አልነበረም ያሉት ሬድዋን የተወሰኑ አካላት ውሳኔውን ለማጣጣል ለማነሳነስና ለማንኳሰስ ሲሽቀዳደሙ ታይተዋል የሚል ክስ አቅርበዋል። መንግስትን ሲወቅሱ የነበሩ አካላት ህፃናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በቸልታ ማለፋቸውን አንዳንድ የምዕራብ ሚዲያዎች ይህንኑ እንደ ወታደራዊ ሚዛን ማስተካከያ እየተጠቀሙበት መሆኑን በማጉላት በአዎንታዊ መልክ ለመዘገብ ዝንባሌ ማሳየታቸውን እየጠቀሱ ሬድዋን ኮንነዋል። የአውሮፓ ህብረትና የምዕራቡ ዓለም አንዳንድ ባለስልጣናት ወገንተኛ ሆነው ኢትዮጵያን ማዋከብ ቀጥለዋል ሲሉ የወነጀሉት ሚኒስትር ደኤታው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ያጸደቀውን የውሳኔ ሐሳብ ተችተዋል። አንዳንድ የሰብአዊ እርዳታ አስተባባሪዎች ከእርዳታ አቅርቦት ጋር በማያያዝ ሌላኛውን ወገን በማስተጣቅ ቀውሱ እንዳይበርድ አፍራሽ ሚና ተጫውተዋል ሲሉ የከሰሱት ሬድዋን መንግስታቸው እርምጃ ሊወስድ እንደሚችል አስጠንቅቀዋል። አንዳንድ አካላትም በተለይም የተባበሩት መንግስታት ድርጅት ሰብአዊ እርዳታ እናስተባብራለን የሚሉ አንዳንድ ወገኖች በተናጠል ኢትዮጵያ ውስጥ ቁጭ ብለው እንዲያስተባብሩ ከተመደቡ ሰዎቻቸው ውጪ ከርቀት ላይ ሆነው ከእርዳታ ይልቅ ፕሮፓጋንዳ የማስተባበር ኢትዮጵያ መንግስት የማካለብ የማጠልሸት ስራ ዘመቻ በስፋት ከፍተው ይገኛሉ። ይህንንም መንግስት ለማስጠንቀቅ ሞክሯል። ጉዳዩ በዚህ የሚቀጥል ከሆነ አገረ ማዳን ኃላፊነቱን ስለሚወጣ ከአንዳንዶቹ ጋር አብሮ የመስራት ሁኔታ እንደገና እንደሚቃኘው አንዳንዶቹንም ከሀገር ለማስወጣት የሚገደድበት ምቹ ሁኔታ እየተፈጠረ በመሆኑ የተባበሩት መንግስታትም ይሁን ማንኛውም ኢትዮጵያን እረዳለሁ የሚል እርዳታ አቀርባለሁ የሚል ሰው በእርዳታ ላይ መታጠር ሰብአዊነት ላይ ታጥሮ እንቅስቃሴ ማድረግ እንደሚገባው ለማሳሰብ ይወዳል። የኢትዮጵያ መከላከያ ሰራዊት ከትግራይ መውጣቱ ከተገለጸ በኋላ መንግስት ከሰኔ 21 ቀን ጀምሮ በተናጠል የተኩስ አቁም አውጇል። ትግራይን የተቆጣጠሩት ኃይሎች በወገናቸው የተኩስ አቁሙን በመርህ ደረጃ ተቀብለው ለተግባራዊነቱ 7 ቅድመ ሁኔታዎችን አቅርበዋል። ሬድዋን ሁሴን ግን መንግስታቸው ውሳኔውን ቀልብሶ ሁሉን አቀፍ እርምጃ ሊወስድ እንደሚችል ማስጠንቀቂያ ሰጥተዋል። በሌላኛው ወገን የሚደረገው ትንኮሳ በዚሁ ከቀጠለ ግን መንግስት ያሳለፈውን ውሳኔ እንደገና ለማጤን በዚህ ምክንያት ሁሉን አቀፍ እርምጃ ለመውሰድ የሚገደድበት ሁኔታ እየተፈጠረ ይገኛል። እውነትም ለሰላም የሚተጋ በእርግጥም ኢትዮጵያ ውስጥ ሰላም እንዲፈጠር የሚያስብ በእርግጥም የሰብአዊ ቀውስ እንዳይፈጠር የሚሰጋ በእርግጥም ኢትዮጵያ ስትቸገር እኛም እንቸገራን ብሎ የሚያስብ የዓለም ማህበረሰብ አካል በሌላኛው ወገን የሚደረገውን ትንኮሳ እንዲኮንን፣ እንዲያጋልጥ፣ እንዲያስቆም መንግስት ጥሪውን ያቀርባል። ይህው በዚሁ ከቀጠለ ግን በየትኛውም ሰበብ በየትኛውም ምክንያት አገራችን እንድትፈርስ የሚፈቀድ መንግስት ስለማይኖር በዚህ ምርጫም የኢትዮጵያ ህዝብ የወሰነ ውሳኔ ይህንኑ ስለሚያረጋግጥ መንግስት አስፈላጊውን እርምጃ ለመውሰድ ይገደዳል። የኢትዮጵያ ጦር ከትግራይ ለቆ ከወጣ በኋላ የአማራና የትግራይ ክልሎች በይገባኛል በሚወዛገቡባቸው አካባቢዎች ያለፉትን ቀናት ውጊያ በርትቷል። የኢትዮጵያ ጦር ከትግራይ ከወጣ በኋላ በመቶዎች የሚቆጠሩ የትግራይ ብሔር አባላት በአዲስ አበባ በፖሊስ ቁጥጥር ስር መዋላቸውን የታሳሪዎች ቤተሰቦች ታስረው የተፈቱ ሰዎችና ጠበቃ ተናገሩ። ንጉሱ መሃሪ የተባሉ የጎዳና ላይ ነጋዴ ባለፈው ሰኔ 28 ከሌሎች 76 የትግራይ ብሔር አባላት ጋር ሲቪል በለበሱ ፖሊሶች መታሰራቸውን ለሬውተርስ ተናግረዋል። በዱላ መደብደባቸውን የገለጹት ንጉሱ ከአዲስ አበባ ወጣ ብሎ ወደሚገኝ ወታደራዊ የጦር ሰፈር መወሰዳቸውንም አስረድተዋል። ሌላ የአዲስ አበባ ነዋሪ በበኩላቸው ባለፈው ሳምንት የቤተሰቦቻቸው ምግብ ቤት መዘጋቱን፣ ታናሽ ወንድማቸውና የ80 ዓመት አባታቸው ከሌሎች 25 ሰራተኞች ጋር
መታሰራቸውን ለሬውተርስ ተናግረዋል። የትግራይ ተቃዋሚ የፖለቲካ ፓርቲ አባል የሆኑ ተስፋለም በርሄ የተባሉ ጠበቃ ባለፉት ሁለት ሳምንታት በአዲስ አበባ 104 በድሬዳዋ 5 ሰዎች መታሰራቸውን እንደሚያውቁ ለዜና ወኪሉ ተናግረዋል። ጠበቃው በጓደኞቻቸው የሥራ ባልደረቦቻቸውና ቤተሰቦቻቸው አማካኝነት የታሰሩ ሰዎችን ስሞች ማሰባሰባቸውን አስረድተዋል። ከታሰሩ መካከል የሆቴል ባለቤቶች፣ ነጋዴዎች፣ የእርዳታ ሰራተኞች፣ ጫማ ጠራጊዎች፣ አስተናጋጆችና የቀን ሰራተኞች ይገኙበታል ተብሏል። የታሰሩ ሰዎችን ጥብቅና ባይቆሙላቸውም መረጃውን የኢትዮጵያ ሰብአዊ መብቶች ኮሚሽንን ለመሳሰሉ ተቋማት ማስተላለፋቸውን ለሬውተርስ ተናግረዋል። የኢትዮጵያ ፌደራል ፖሊስ ቃል አቀባይ ጄላን አብዲ ሰዎች በወንጀል ተጠርጥረው ሊታሰሩ ይችላሉ፣ ነገር ግን ማንንም በብሔሩ ምክንያት ኢላማ አልሆነም ማለታቸውን ሬውተርስ ዘግቧል። ሬውተርስ ባለፈው ሳምንት የትግራይ ብሔር አባላት ንብረት የሆኑና በከተማ አስተዳደሩ የታሸጉ 10 ቡና ቤቶች፣ መጠጥ ቤቶችና ምግብ ቤቶችን መጎብኘቱን ዘግቧል። እንደ ዜና ወኪሉ ዘገባ ከሆነ 22 ተብሎ በሚጠራው የአዲስ አበባ ክፍል አንድ ቡና ቤት አካባቢውን በመረበሽ በሚል ምክንያት መዘጋቱን የሚጠቁም ማስታወቂያ ተለጥፎ በታይቷል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ምክትል ኃላፊ ሊዲያ ግርማ መንግስት ከህዋት ግንኙነት ባላቸው የንግድ ስራዎች ላይ እርምጃ መውሰዱን ገልጸዋል። ኃላፊዋ በዘፈቀደ የተደረገ አይደለም፣ ከብሔር ጋር የሚያገናኘው ነገር የለም ማለታቸውን ሬውተርስ ዘግቧል። የኢትዮጵያ ጠቅላይ አቃቢ ህግ በእነ አቶ እስክንድር ነጋ ላይ ላቀረበው ክስ የቆጠራቸው ምስክሮች በዛሬው ችሎት ሳያቀርብ ቀረ። ከአንድ ዓመት በላይ የታሰሩት እነ አቶ እስክንድር በቀጠሯቸው መሰረት ፍርድ ቤት ቢገኙም አቃቢ ህግ ምስክሮችን ዛሬ ማቅረብ አልቻልንም የሚል አቤቱታ በቃል ማቅረቡን ከተከሳሽ ጠበቆች አንዱ የሆኑት ጠበቃ ሰለሞን ገዛኝ ለዶቼ ቬለ ተናግረዋል። በቂ ጥበቃ ሳይደረግ ምስክሮችን በአሁኑ ሰዓት ማቅረብ በምስክሮቻችን ላይ አደጋ ስለሚያስከትል ተለዋጭ ቀጠሮ ይሰጠን ብሎ ሌላ ምክንያት ይዞ ነው የቀረበው። እኛም አስተያየታችንን አቀረብን፣ ተቃወምን። የተከሳሾችን መብት የሚጋፋ ነው። እንደገና ደግሞ በወንጀለኛ መቅደር ስነስርዓት ቁጥር 94 ንዑስ ቁጥር 2 ላይ ይሄ የተባለው ምክንያት በዚህ አንቀጽ መሰረት ተቀባይነት የለውም። እንደገና ደግሞ እስረኞቹ አንድ አመት ናቸው ከታሰራቸው። ስለዚህ አመቱ ሙሉ ጥበቃ እያለ 10 አመት ከዚህ በኋላ ሊፈጅ ነው ማለት ነው። ስለዚህ ይሄ ተገቢነት የለውም በሚል ተከራከርን። የፌደራል የጸረ ሽብርና ህገ መንግስታዊ አንደኛ ችሎት አቃቢ ህግ ምስክሮቹን ነገ ሐምሌ 9 ቀን እንዲያቀርብ ማዘዙን ዮሐንስ ገብረ እግዚአብሔር ከአዲስ አበባ ዘግቧል። የኢትዮጵያ መንግስት አዲስ ስታንዳርድ የተባለውን የድረገጽ መጽሔት የሥራ ፈቃድ መንጠቁን አሳታሚው አስታወቀ። የኢትዮጵያ መገናኛ ብዙሃን ባለስልጣን ለጃከን አሳታሚ ኃላፊነቱ የተወሰነ የግል ኩባንያ የተሰጠውን ፈቃድ በዛሬው ዕለት እንደነጠቀ አዲስ ስታንዳርድ በፌስቡክ ገጹ ባሰራጨው መረጃ አስታውቋል። በመረጃው መሰረት የኢትዮጵያ መገናኛ ብዙሃን ባለስልጣን ፈቃዱን የነጠቀበትን ምክንያት ማብራሪያ አልሰጠም። አዲስ ስታንዳርድ የድረገጽ መጽሔት የሚዲያ ስራዎቹን ከዛሬ ሐምሌ 8 ጀምሮ በጊዜያዊነት ማቆሙን የጃከን አሳታሚ ኃላፊነቱ የተወሰነ የግል ኩባንያ አስታውቋል። ኩባንያው በኢትዮጵያ ህገ መንግስት በሰፈረው መሰረት የፕሬስ ነጻነት መከበሩን ለማረጋገጥ ያሉትን መንገዶች ሁሉ እንደሚጠቀም አስታውቋል። ይህ ዶይቼ ቬለ ነው። በሊቢያ መጠለያዎች የሚገኙ ፈላሲያን ንጹህ ውሃ፣ ምግብና የንጽህና መጠበቂያዎችን በግብረ ስጋ ግንኙነት መቀየርን ጨምሮ በጠባቂዎቻቸው ለከፋ ጾታዊ ጥቃት መጋለጣቸውን የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል አስታወቀ። አምነስቲ ባለፉት 19 ገደማ ወራት ከሜዲትራኒያን ባህር ተይዘው በሊቢያ የሚገኙ ፈላሲያን ሁኔታን አስመልክቶ ያወጣው ሪፖርት መጠለያዎቹ በቅርብ ጊዜ በሊቢያ አገር ውስጥ ጉዳይ ሚኒስቴር ስር እንዲሆኑ ቢደረግም ያለው ነባራዊ ሁኔታ እየተባባሰ መሄዱን ይጠቁማል። የሰብአዊ መብት ተሟጋቹ ያነጋገራት አንዲት እንስት በመጠለያዎች ጠባቂዎች ንጹህ ውሃና መኝታ ከፈለግሽ ከአንቺ ጋር ወሲብ ልፈጽም መባሏን ተናግራለች። ይህች እንስት አምነስቲ እንዳለው በጠባቂዎች ከተደፈሩ ንጹህ ውሃ ለማግኘት ወይም ነፃ ለመውጣት ያለ ፍላጎታቸው የግብረ ስጋ ግንኙነት እንዲፈጽሙ ከተገደዱ በርካታ ሴቶች አንዷ ነች። እርጉዝ ሴቶች በጠባቂዎቻቸው በተደጋጋሚ መደፈራቸውንም አምነስቲ አስታውቋል። በጀርመን በጎርፍ ምክንያት የሞቱ ሰዎች ቁጥር ወደ 42 ማሻቀቡን የአገሪቱ ፖሊስ አስታወቀ። የወንዞች መጠን በመጨመሩ ምክንያት በርካታ ሰዎች አሁንም የደረሱበት እንደማይታወቅ የፈረንሳይ ዜና አገልግሎት ዘግቧል። በጎርፍ የከፋ ጉዳት በደረሰበት ራይንላንድ ፓላቲኔት ግዛት አርቬለር በተባለ ከተማ ዙሪያ ብቻ 18 ሰዎች መሞታቸውን የአካባቢው ባለስልጣናት ገልጸዋል። ኖርዝ ራይን ቬስትፋሊያ የተባለው ግዛትም ሌላው ጉዳት የደረሰበት ነው። በዚሁ ግዛት ከቦን በስተደቡብ በሚገኘው ኦይስክራይሽን በተባለ ከተማ ሌሎች 15 ሰዎች መሞታቸው ባለስልጣናት ገልጸዋል። ይህ ዶይቼ ቬለ ነው።
ዜናውን ከማውቃታችን በፊት ዋና ዋናዎቹን ብርጋሚ ኢትዮጵያ የተባበሩት መንግስታት ድርጅት የእርዳታ አስተባባሪዎችን ጨምሮ መንግስት የማካለብ ዘመቻ ከፍተዋል ያለቻቸውን ከአገር ለታስወጣ እንደምትችል ማስጠንቀቂያ ሰጠች። የኢትዮጵያ ጠቅላይ አቃቢ ህግ በእነ አቶ እስክንድር ነጋ ላይ ላቀረበው ክስ የቆጠራቸው ምስክሮች በዛሬው ችሎት ሳያቀርብ ቀረ። የኢትዮጵያ መንግስት አዲስ ስታንዳርድ የተባለውን የድረገጽ መጽሔት የስራ ፈቃድ መንጠቁን አሳታሚው አስታወቀ። ዜናው በዚያው አበቃ። ጤና ይስጥልኝ።